ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን ዲያስፖራዎች ለገና ወደ ሀገራቸው እንዲመጡ ጥሪ ሲያቀርቡ አንድም ለዓለም አቀፉ ማህበረሰብ ኢትዮጵያ ሰላሟ የተረጋገጠ ሀገር መሆኗን ለማሳየት በሌላ በኩል ደግሞ በጦርነት የተጎዳውን ኢኮኖሚ ለማነቃቃት ነው። የዲያስፖራው ማህበረሰብ ወደ ሀገሩ በሚመጣበት ወቅት በሀገሪቱ የኢንቨስትመንት ስራዎች ላይ ተሳታፊ እንዲሆን ምቹ ሁኔታን በመፍጠር ረገድ በትኩረት እየተሰራ ነው። የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ምክትል ኃላፊ ሰናይት መብሬ ጥሪውን ተቀብለው ወደ ሀገሩ ውስጥ የመጡ ዲያስፖራዎች ቢያንስ 500 ሺህ ያህሉን በኦሮሚያ ያለውን የኢንቨስትመንት አቅም እንዲመለከቱ ለማድረግ እየሰራ ነው ብለዋል። እንደ ክልል ትልቅ ኢንቨስትመንት እንግዲህ መዳረሻ እንደሆነ ትልቅ ኢንቨስትመንት አቅም እንዳለው ማንናችንም እናቃለን። ካለው ሰፊ የሰው ሀብት ካለው ሰፊ የቆዳ ወይንም ያለው ላንድ ፖቴንሻል እንችላለን ሌሎችም ተፈጥሮ ሀብቶች ልናነሳ እንችላለን። እነዚህ ሁላና ሲደመር ደግሞ ክላይሜት ይሄ ያለው የተለያየ ክላይሜቲክ ዞኑ ራሱ ባይ ሰልፍ ብዙ ነገሩ ብቻ ኦሮሚያን ያው ብዙ ጊዜ እንደምንለው ትልቅ የኢንቨስትመንት መዳረሻና ያ ኢንቨስትመንት አቅም ያለው ክልል ነው ብለን ነው ማመናን። ክልሉ ለኢንቨስትመንት ምቹ ሆኖ ሳለ የሚጠበቀውን ያህል ባለ ሀብት ከመሳብ አኳያ ብዙ ስራዎች ይቀራሉ ያሉት ምክትል ቢሮ ኃላፊዋ አሁን ላይ ለዲያስፖራው የቀረበውን ጥሪ እንደ ትልቅ አጋጣሚ በመውሰድ የዲያስፖራው ማህበረሰብ ያለውን ዕውቀትና ገንዘብ በክልሉ እንዲያውል እየሰራ ነው ብለዋል። እንበልና 1 ሚሊዮን ዲያስፖራ ቢመጣ ይሄ 1 ሚሊዮን ዲያስፖራ አንድ ቦታ አይደለም ማለት ኮንቴንት ተደርጎ የሚቀመጠው የተለያየ ሀገር የተለያየ ዞን ላይ የተለያየ ከተማ ላይ ነው የሚሄደው። ስለዚህ አትሊስት በሚደርሱበት እንበልና ጅማ የሚሄድ ባለ ሀብት ይኖራል ባሌ የሚሄድ አርሲ የሚሄድ ሰላሌ የሚሄድ ባለ ሀብት ይኖራል። ስለዚህ በሚሄዱበት ቦታ ያለንን ማዋቀር በመጠቀም እዛም የተለያዩ ኢቨንቶችን የተለያዩ ለምሳሌ ማስጎብኘትን ጨምሮ ያሉትን ፖቴንሻል እንዲያዩ ከማድረግ እና ያሉትን ፖቴንሻል ስንል ለምሳሌ ስራ ላይ ያሉትን ፕሮጀክቶች ከማስጎብኘት አንፃር ለምሳሌ እነዚህ ሰዎች ስራ ውስጥ ያሉትን ምን ያህል ፐርፎርም እያደረጉ ምን ያህል ትላልቅ ስራ እየሰሩ እንደሆነ ባዩ በተገነዘቡ ቁጥር በጣም ዌል ኢንፎርምድ ይሆናሉ። ስለዚህ ለመስራት የሚነሳሳሉ ብለን ስለምናስብ በተቻለ መጠን እነዚህን ነገሮች አሬንጅ አድርገን ባለች ጠባብ ጊዜ ውስጥ ባላቸው ጠባብ ስኬጁል በተቻለ መጠን ተደራሽና አድርገን ብለን እናስባለን። ከዚህ ቀደም ዲያስፖራዎች ከመንግስት በኢንቨስትመንት ፍቃድ መሬት ወስደው ሳያለሙ የቀሩ ባለሀብቶች ላይ እርምጃ ተወስዷል ያሉት የቢሮ ኃላፊዋ አሁንም መሬትን ከመፍቀድ በዘለለ የዲያስፖራው ዕውቀትና ልምድን ለመውሰድ ይሰራል ብለዋል። መሬት መውሰድ ከዛ በዛ ብድር መውሰድ ከዛ ወይ መሸጥ ወይ ማከራየት እንደዚህ ነገሮች አንዳንዴ ይታያሉ። ይሁንና ቀደም ብያለሁ እንደዚህ አይነቶቹ ናቸው ብዙ እርምጃ ተወስዶባቸው ካንስል እስከ መደረግ የደረሱትና አሁን ግን ያለን አቋም እንደነውኛ መሬት አንድ ነገር ነው እንዳውም ፕራዮሪቲም ተሰጥቶበት በትልቅ ነገር ሊታይ የሚገባ ነገር አይደለም ብለን ነው እናስበው። መሬት ከዛ ይልቅ ይዞት የሚመጣው ቴክኖሎጂ ነው ይዞት የሚመጣው ቀደም እንዳልኩ ፎሬን ከረንሲ ነው የሚፈጥረው ስራ እድል ነው ኢንቨስትመንት የሚያሰኘው አንድ ኢንቨስትመንት የዲያስፖራው ማህበረሰብ የመንግስት የቢሮ አሰራሮች ፈተና እንዳይሆኑበት ከሚመለከታቸው አጋር ተቋማት ጋር በቀንጅት ይሰራል የተባለ ሲሆን ባሉበት ሆነው ጉዳያቸውን ማስፈጸም እንዲችሉም በበየነ መረብ አገልግሎቱን ማግኘት ይችላሉ ተብሏል። የኦንላይን ሰርቪስ እንሰጣለን በተለይ አሁንም የተጀመረው አክቲቭ ሆነ ነው እኛ ቢሮ ላይ ለምሳሌ አሁን እንኳን ስራ ላይ ያሉ ባለሀብቶቻችን በብዛት ኦንላይን ሰርቪሱን ነው የሚጠቀሙት። ለምሳሌ ከጉምሩክ ጋር ከመናም ጋር የኛ ኦፊስ ከሌሎቹ ጋር በመሆን ለምሳሌ ከዲዩቲ ፍሪ የሚገቡ መሳሪያዎች ወይንም ማቴሪያሎች አሉ ለኢንቨስተሮች እንደ ኢንሴንቲቭ የሚቀርቡ ስለዚህ ያ ሁላ በኦንላይን ነው የሚያልቀው። ስለዚህ ኦንላይን መስመሩም ተዘርግቷል ማለት ነው። ምክትል ቢሮ ኃላፊዋ የዲያስፖራው ማህበረሰብ ሀገሩን ለመጥቀም ትክክለኛው ጊዜ መሆኑን በመረዳት ከሀገሩ ጎን መሆኑን ሊያሳይ ይገባልን ብለዋል።